ታዲያስ አዲስ እስኪ ወደ መጀመሪያዎቹ ነው ከነፊት ያስጨነቀናችሁ ነበር በተለይ በ የመን ከመርከበኛ ነው ኢትዮጵያዊ መታገቱን ሰምተን ባለቤቱን አውርተናት ነበር አሁን ደግሞ እንዴ ኢትዮጵያን ጸሎት በብዙ ያሰቧት ሰዎች አሉና እነሱ ለማመስገን ባሏ ተፈቷል ደስ የሚል ዜና ነው ሃሎ በላትና እስኪ እናውራ ሰላምን ሃሎ ሰላም እንዴት ነሽ እግዚአብሔር ይመስገን እንኳን አደረሰሽ ለትንሳኤውም እንኳን ደስ ያለሽም እንኳን አብሮ ደስ ያለሽ እንኳን አብሮ አደረሰሽ ሁለት በዓል ይሆነልሽ ይመስለናል ስናስበው በጣም ደስ ይላል ባለቤትሽ ደወለ አዎ ደወለልኝ ተፈትቻለሁ ለቀውኛል አለ አዎ ለቀውኛል ተፈትቻለሁ እንዴት ነው ግን እንዴት ነበር አለ ችግር አጋጥሞት ነበር ወይስ ሁሉ ነገር በሰላም ነው ተጠናቀቀው ምን ችግር የለም ሁሉ ነገር በሰላም ነው ተጠናቀቀው መስን ጥሮች ናቸው አለ ሰላም ነው በሰላም ተለቀቀ ያለ አለ እና ፍራንክ ጠይቀው ነበር ድርጅቱን አይደል እሱ ምንም አልነገረኝም አሁን ሞጣት ነው ተለቀቀ ያለው ነው ኦማን ገቡ? አዎ። ከዛ ወደ ዱባይ ነው የሚሄዱት? አዎ። እንደው ምናልባት እንደ አዲስ ለሚሰሙ ሰዎች ባለቤቷ ሰላም ኢንጂነር ነው አቡዳቢ በሚኖር ግዙፍ የመርከብ ድርጅት ውስጥ ነው የሚሰራው እና ከሌሎች ህንዳውያን ጋር ነው አንድ ላይ ተጋተ የነበረው አይደል? አዎ። ሁሉም የተለቀቁት ህንዶቹንም ጨምሮ ወይስ እሱ ብቻ ነው? ሁሉም ማስተንደው ተለቀው ታዲያ መቼ ይመጣል? በዚህ 3 ቀን 4 ቀን ይገባል ተብሎ ተስፋ። ኦ ደስ ይላል። ባለፈው አራስ ቤት ነበርሽ? ጭንቀቱ በጣም የበረታ ነበር። ብዙ ሰዎችም አብሮሽ ተጨንቀዋል። በጣም በጣም ኢትዮጵያ ዘን ባገር ጥምቦችም ያሉትን በጣም አመሰግናለሁ። እግዚአብሔር ይመስገን ጤና ይስጥልኝ። በጣም ሲጠሉልኝ ነበር በተለያየ ነገር ሲያግዙኝ ነበር። በጣም ነው ማመሰግነው በየትኛውም እምነት ላሉ ሁሉ። በጊዜው እንደውም የኢትዮጵያ መንግስትም ጥረት እንደሚያደርግ ግን እንደውም አምባሳደርን ሳወራቸው የመን ኤምባሲ የለንም ሀገሪቷ ራሱ ችግር ላይ ስለሆነች የሚል ነገር ተናግረው ነበርና በዚህ አሁን ባለቤትሽን በማስለቀቅ ሂደት ውስጥ ጉልህ ሚና ያለው ማን ነው? የነገረሽ ነገር አለ? ገሌ ነገሬን አመስግኝልኝ ያለሽ? ሁሉንም በቃ ኢትዮጵያ ህዝብ ጉዳይም ሁሉንም ነው የሚያመሰግነው። በጣም ሁሉንም እግዚአብሔር ይስጥልኝ በይልኝ ብሎኛል። በድጋሚ እንኳን ደስ አለሽ። አሜን። እንኳን አብሮ ደስ አለን። በጣም አመሰግናለሁ። ሲመጣ ደግሞ አንድ ላይ እናገኛችኋለን። እሺ እግዚአብሔር ይስጥልኝ። መልካም በዓል። አሜን አሜን ለሁላችን። ያው ደስ ይላል አይደል? እንደዚህ አይነት እንደዚህ አይነት ወሬ መስማት ደስ ይላል። ምክንያቱም ተለቀቀ በቃ ይሆን መስማው ነገር ሁሉ ደስ ስለማይል እንደዚህ አይነት ወሬ መስማት ደስ ይላል። ባለፈው ማውርተናል እንደዚሁ ኬንያ ውስጥ ደሞ ባለቤቷ የታገተባት አንዲት እህታችንንም አውርተናል። የሷንም መጨረሻ እንደዚህ ያሳመረው ያሳመረው ነታ የተጨነቀ ሲደሰደስ ከባድ ነው። ምክንያቱም አራስ ቤት ናት ያለችው ባለቤቷ እንደውጣ መቅረት ከዛ ታስሯል ይሆን ይፈታል ብለህ ማታስበማ? ምክንያቱም በዚህ ጊዜ የምትሰማው ነገር ሁሉ ይሆነ ደስ ስለማይል ደሞ ቤት ውስጥ ኃላፊነት ያለበት ልጆች ያሉ እንዴት ከባድ እንደሆነ አስበው እና ይሄ መስማት ደስ ይላል በጣም። አዎ በተለያዩ የሙያ ዘርፎች ላይ ያሉ ኢትዮጵያውያን በመላው ዓለም እንደ ጨው ዘር ተበትነዋል። ናው ይሄ አቡዳቢ ውስጥ ያለ ትልቅ የመርከብ ድርጅት ነው። ከአቡዳቢ ተነስተው የሚሄድ መርከብ ነው ያገቱት እና እዛ ላይ ከሚሰሩት መካከል አንዱ ኢትዮጵያዊ ነው ማለት ነው ይሄ ኢንጂነር ባለቤቱ። ስለዚህ ለበርካታ አንድ 3 ወር ይሆናል እንግዲህ ጉዳዩ ይመስለኛል እና ከዚህ ጊዜ በኋላ ጥሩ ዜና ሰምታለች። በስልክ ደውሎ ለቀውኛል የሚል ነገር ነግሯታል። ከ3 ቀን በኋላ ስለሚመጣ ዝርዝሩን ደግሞ ከሱን ሰማለን ብለን ተስፋ እናደርጋለን።